ሰላም የዩቲዩብ ቻናላችን እንዴት ናችሁ? ናዲ ናሊፍ ከዩቲዩብ ቻናል ስሜ ነው። ከምሰላም ዩቲዩብ ቻናል መጣችሁ ማለት ነው። ያው እንግዲህ በየጊዜው አዳዲስ ነገሮች ይችላልችሁ መጣሉ ብያችሁ ነበረ። ስለዚህ አሁንም እንግዲህ ፎርትናይት ሌላ ሪዋርድ አምጥቷል። ቫለንታይን ዴይ እንግዲህ ደረሰ ነው። እንግዲህ በቫለንታይን እንግዲህ ለፎርትናይት ያው አይ ቲንክ በጣም ለትልቅ ቦታ ነው የሚታየው እና ለዩቲዩበሮች እንዲሁም ለትዊች ስትሪመሮች ሰፖርት ለማድረግ እንግዲህ እነሱን ድጋፍ ለማድረግ አዲስ ለዚህ ቻሌንጅ ዛሬ ይዞ መጥቷል ማለት ነው። አይ ቲንክ ለሊዝ 9 ሳል ነው የተለቀቀው። እንዲሁም ሳይፈር ፒኬም የራሱ ቶርናመንት ተዘጋጅቷል። በአጠቃላይ እስከ $10,000 ድረስ ነው የወጣበት። ያንዳንዱ የተለያየ እንትን አለው። ስለዚህ ስለሱም በደንብ ግልጽ አድርጌ ያስረዳችኋለሁ ማለት ነው። እና አሁን ምንድን ነው በቅድሚያ መነግራችሁ ማለት ነው ስለዚህኛው እናውራ። እዚህኛው ላይ የተለያዩ እንትኖች አሉ። ስትሪም ቲችም ዩቲዩብም ስትሪም የሚያደርጉ ሰዎች በአብዛኛው ግን በጣም የትዊች ነው በጣም በደንብ ሞር ዲቴል ፎርትኔት የሚያየው። ዩቲዩብ ብዙም አይ ቲንክ ቼክ አያደርግም። እና ስለዚህ አሁን በግልጽ ማሳያችሁ ማለት ነው ምን ምኑን ጋር ነው እንትን ትርት። በመጀመሪያ አካውንታችሁ እንደነገርኳችሁ ከዚህ በተደጋጋሚ ተናግሬዋለሁ። አካውንታችሁ እና የአምሳል ፕሌስቴሽን ከሆናችሁ አካውንታችሁ ከስልካችሁ ጋር እና ከእንትኑ ጋር ኢፒክ ጋር መገናኘቱ እርግጠኛ ነው። ምክንያቱም ሌላ አካውንት ላይ የላካችሁ እንትን እንዳይላባችሁ ማለት ነው። በቅድሚያ በጣም ነው አመሰግነው 260 ሰብስክራይበር ደርሰናል። 60 አሁን እነሱ ተሰበደ ደርሰናል። ወደ 70 እየደረሰና 267 ደርሰናል። በጣም ነው አመሰግነው ሰፖርት ያደረጋችሁ። ስለዚህ እነዚህን ይመስላሉ ክሬት እንትን ያደርጉ። ስለዚህ እኔ የመረጥኩት እንግዲህ ሞር ፖፑላር በጣም የተመረጡትን ነው። ሁሉም 20,000 ሰዎች ነው የተፈቀደላቸው። ስለዚህ በጣም አጭር ጊዜ ነው። አይ ቲንክ ወደ 7 ቀን የተሰጠው። በመጀመሪያ ቀን አለ፣ ሁለተኛ ቀን አለ፣ ዴይ 3 ዴይ 4 እንደዚህ ያለ ቀን ሰጥቶታል። እና በመጀመሪያው ቀን ሪዋርድ ታገኛላችሁ፣ በሁለተኛው ቀን እንደዚህ ያለ። ባይ ዘ ዌይ ስኪን አይደለም፣ ቪባክስ አይደለም፣ የተለያዩ ሎች ነው። ከታች እንደምትመለከቱት ይሄኛው እንግዲህ የመጀመሪያው የሞላው ሰው ነው። በጣም ገርሞኛል። 20 ሺ የተሰጡት 20 ሺ በአንድ ሞልቷል። እኔ እንግዲህ ሁለተኛ ከእሱ አጠገብ ያለው የመረጥኩት ወደ 3000 ገደማ ስለሆነ ያው እሱን ሞር ሰው በጣም ካወቀው እንግዲህ ከሱ ውጭ ለመምረጥ ይከብዳል። 70-20 ምናምን ከመረጣችሁ እናንተ ደግሞ የፈለጋችሁ ነው። እናንተ ደግሞ የመረጣችሁትን እናንተም ኮሜንት ላይ ጻፉልኝ፣ ይሄኛውን የመረጥኩት ብላችሁኝ ማለት ነው። ስለዚህ ለጓደኞቻችሁ ሼር ማድረጋችሁ እንዳትረሱ። ለዚህ ቪዲዮ እንግዲህ አዲስ ከሆናችሁ ደግሞ ሰብስክራይብ፣ እስካሁን ቀይ ከሆነ ስትጫኑት ወደ ነጭ ቀይራ ነው። ስለዚህ ሰብስክራይብ አድርጉት አካውንቱ ማለት ነው፣ የዩቲዩብ ቻናሌን ሰፖርት አድርጉኝ። ቪዲዮ ከተመቻችሁ ደግሞ ላይክ ማድረጋችሁ እንዳትረሱ ማለት ነው። ስለዚህ እኔ አሁን ይሄኛውን ቲም ተቀላቅያለሁ ማለት ነው። ስለዚህ ሪዋርዶቹ እንግዲህ ምን ምን ናቸው የሚሉት፣ በጣም ብዙ ኢሙት እና ስፕሬ እንደዚህ ነገር ነው ብዙ ጊዜ ጊፍት የሚያደርጉት። እስኪ ሪዋርድ ሲሆን ማች ነው የሚያደርጉት። ስለዚህ እስኪ ምናምን ማግኘት ይከብዳል። ቪቫክስ ነበረ፣ ቪቫክስ ደግሞ የዘበኛው ነበረ፣ እኛም አላገኘ ነው። እስኪ እንደዚህ ኢሙት ምናምን ነው ያገኘ ነው። ስለዚህ በአሁኑም ጊፍት ይደረጋል ማለት ነው። ስለዚህ ደረጃችሁን ይነግራችኋል። ሳይን ካደረጋችሁ በኋላ ሪዋርዶቹ እንደነገርኳችሁ እንትን ይላችኋል። ስለዚህ እነዚህ ሪዋርዶችን በቀላሉ ለማግኘት ማቹ ላይ ፖይንቶችን መሰብሰብ ነው። ሶሎ መጫወት፣ ስኳር መጫወት፣ እንዲ ዱልስ መጫወት፣ ትሪዮስ መጫወት ነው። ሶሎ ስትጫወቱ አይ ቲንክ እስከ 20ና ምናምን ደቂቃ ከቆያችሁ 50 ፖይንት ለቲማችሁ ታስገባላችሁ። ዴይ ዋን ላይ እንደዛ ነው። ዴይ ቱ ላይ ደግሞ ዱልስ እንደዚህ፣ ሶሎ ስኳድ ማንኛውም ላይ ነው፣ ግን ኢሊሚኔሽንም ይቆጥራል። እኔ አሁን እዚህ ጋር እንደምትመለከቱት አይ ዶንት ኖ ለምን 4 ነጥቡ ላይ ምን እንትን እንዳላለኝ እስቲ ፎርትናይት ላይ ገብቼ ቼክ አደርገዋለሁ። አራቱም ላይ እንትን ብሎኛል። ምናልባት አራቱ ሪዋርድ አግኝቼ ይሆን ምናልባት፣ ወይ ደግሞ አንደኛ ሊወጣ ይሄኛው ብቻ ፒካክሱን ሊያገኝ ይችላል። እሱን እስቲ አይቼ እንግዲህ በላይቭ ስትሪም ላይ ነግራችኋለሁ። ስለዚህ ደረጃችሁን ማወቅ ትችላላችሁ። እዚህ ላይ ገብታችሁ ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ ማለት ነው። ልክ እንደገባችሁ ቪዲዮ እንዳያችሁት ከታች ሊንኩን ነክታችሁ ፓርቲስፔት ማድረግ ትችላላችሁ ማለት ነው። በጣም አሪፍ ነው፣ እኔ ወድጄዋለሁ። ማለት ፎርትናይት በጣም ኮሚኒቲ አሪፍ ነው። አዳዲስ ነገሮች አፕዴት፣ ሰዎች ያው ቪቫክስ ባይኖረ ምናምን እንደዚህ ሪዋርዶችን በመቀላቀል አዳዲስ ነገሮች የሚሰጡ ነገር ደስ ይላል። እንዲሁም ሊድ ቦርዳችሁ ማየት ትችላላችሁ፣ በጣም አሪፍ ነው። ሁለተኛ ደግሞ ላወራችሁ የሚፈለግኩት ምንድን ነው፣ ስለ ሳይፈር ፒኬ ነው። ሳይፈር ፒኬ ኢሞት አይ ቲንክ ራሱ እንትን አለው ማለት ስኪን ሳይሆን ኖርማል በንድል አለው መሰለኝ። እና እሱ የእሱ በንድል ምንድነው ከቶርናመንቱ ጋር ካፕ ይዘጋጃል። ከቶርናመንቱ ላይ አይ ቲንክ $200 ትንሹ $200 ነው። እንደዛ እያለ እየተከፋፈለ $800 1600 1800 እንደዚህ ተበታተነ 2000-3000 እያለ 10,000 ተከፋፍሏል ማለት ነው። ስለዚህ ያ ቶርናመንት ላይ መሳተፍ የምትፈልጉ ካላችሁ እሱም ላይ ገና ነው ይመጣል፣ ግን የዛን ቀን ሲደርስ እንግዲህ መጫወት ትችላላችሁ ማለት ነው። ያው ሪኮመንድ ላደርጋችሁ ብዬ ነው።
ስለዚህ እንደነገርኳችሁ እዚህ ጋር ሊርጉዳችሁ መጥቻላችሁ ሌላ አዳዲስ ነገር አዳዲስ መረጃ ከመጣ እነግራችኋለሁ ማለት ነው ሰፖርት ያደረጋችሁ በድጋሚ በጣም አመሰግናለሁ በቀጣይ በሌላ አሪፍና አዝናኝ ቪዲዮም በድጋሚ እስከማገኛችሁ ድረስ በጣም አመሰግናለሁ ኤፒክስ ሌጀንድ በቀጣይ ላይቭ ስትሪም ላይ እንገናኛለን የምትፈልጉ ካለ ማየት የምትፈልጉት ካለ በግራኛውም በቀኝ በኩል በምትመለከቷቸው እነዚህ ቪዲዮ አንዱ መንካት ትችላላችሁ ማለት ነው ከፈልጋችሁ መሃል ላይ ደግሞ የሰብስክራይብ የኔ ሊንክ የሎጎ ያለ እሱ ሎጎ ስነኩ ሰብስክራይብ ካደረጋችሁ የሰብስክራይብ በተናት መጣላችሁ ማለት ነው እሱ ሰብስክራይብ ማድረጋችሁ እንዳትረሱ አብራችሁ ስለነበራችሁ በጣም አመሰግናለሁ ሰላም ነው ባይ